የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከመላው ዓለም ቅዱሳን ጋር ይሁን። ሰላም ቅዱሳን ነጋን ስኒ ፈታው ቁልቁሉን የእግዚአብሔር ስም ተመሰገነ ይሁን። መቃን ዋቀዮ ከነ ይብፋም ያታው አሁን ቀጥታ የእግዚአብሔርን ቃል የምናሰራጭበት ጊዜ ስለሆነ አማይሮ ከነቲ ዱቢ ዋቀዮ ፉሌ ዳና መካን ዱባቾ ጣፍ ጅሮ አንተ ታይ ገፍታችሁ መከታተል ትችላላችሁ። ሴንተኒ ወርደ ፉደንዴስ የእግዚአብሔር ጸጋ ይብዛላችሁ። ያኔ ዋቀዮ ስኒ ፈባየቱ የእግዚአብሔር ጸጋ ከሁሉ በላይ ነው። ያኔ ዋቀዮ ወንድ ማራውል የእግዚአብሔር ቃል ከሁሉ በላይ ነው። ድቢ ዋቀዮ ራውንድ ማኦል የመተዳደሪያ ደንባችንና ህጋችን ነው። ቡልቶ ኬኛ ሰሪ ኬኛ ድቢ ዋቀዮቲ ከምድር ህግጋትና ስርዓት የሚበልጥ የእግዚአብሔር ቃል ነው። ሰረብ ይለፋ ካናቲ ቢ ገገሳ ይለፋ ካናራ ድቢ ዋቀዮ እንጫላ ካይላፋት ብርና ወርቅ ልቅ ያፍ ህግ ይሻለኛል ይላል። ወርቄ ዳፊ ሜቲራ ድቢ አፋንኬቲና ፎያ ጀዳ የእግዚአብሔርን ቃል ተረዳ ዳዊት። ድቢ ዋቀዮ ከነባቴ ዳዊት የእግዚአብሔርን ቃል ያጣጣመ ዳዊት። ድቢ ዋቀዮ ከንገሌፌ ዳዊት የእግዚአብሔር ህግ ከሁሉ በላይ ነው። ሴሪ ዋቀዮ ወንድማ ኦሊ ጎልማሳ መንገዱን በምን ያነጻል ይላል። ድርግጌ ሲከራሳ ማሊን ይላል አጀ የእግዚአብሔርን ቃል በመጠበቅ ነው ይላል። ድቢ ዋቀዮ የጉዳ አንጀ ሁልጊዜ የእግዚአብሔር ቃል ህግና ስርዓት ትዝታይ ነው ይላል። የሮውንድ ማድቢ ዋቀዮ ፊሴሪሳ ያደነቆት ይል የኛ ትዝታ ዛሬ ምን ይሁን? ያደነው ከኛ ማሊዳ ሁልጊዜ ትዝ ምለን ምንድን ነው? የሮውንድ ማ ወንትንት ያደተው ማሊዳ። ስለዚህ ከናፊስ ወደ ቃሉ እንሄዳለን። ገረ ድቢ ዋቀዮ ዴ ጸልየን ካለኔ እግዚአብሔር እንድናገረን ዋቀዮ ከነት ድባቱ እንጸልያለን። እንከራን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀዮ አባከኛ ገለን ሲፈታው ስለዚህ ሰዓትና ጊዜ በኢየሱስ ስም ተባረክ። የሮከና ሰዓት ከና ፍልፋል መንግስቴ ይባረክ። ሞቱማን ጋር ይብፋ ዙፋኔ ይባረክ። ተሶን ጋር ይብፋ ከፍ ከፍ በል ኦሎል ጀድ አንተ ብቻ ክበር። አትድዋን ልፋድ በዚህ አገልግሎት አንተ ብቻ ክበር። ተያጅለ ከነራታ አትድዋን ልፋድ በዚህ አገልግሎት አንተ ብቻ ንገስ። ተያጅለ ከነራታ አትድዋን ሞይ እባክህ እግዚአብሔር ሆይ ክብሬን አሳየን። ዋቀዮ ጎፍታል ፍነገን ተገርጽስ እኔ ግን በጽርቅ ፍትን አያለው። አንልቀጀል ማራ ፉለከን ቀጀል ማራ ነኒላላ ክብሬን ሳይ ጠግባለሁ። ይሮንን ፍነከ አርጉኒን ቁፋ እባክህ እግዚአብሔር ሆይ ክብሬን አሳየን። አደራ የዋቀዮ ልፍነከ ንትያገርሲሲ ይንን ቃለም ሰሙሉ ያንተን ክብርዩ ነሞኒ ድብኬ ከና ጠጋሩ እንደንቱን ፍነከ ያርከ ታላቅነት በኢየሱስ ስም ገለጥ። ውድንኪ ያሙለት በጌታ በኢየሱስ ስም ዳስሰን። መቃ ጎፍታይ ሲኑ ቀቀበል ለተናጋሪውም ለሰሙ የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቅ። ካንዱበት ኦፊስ ካንአጋ ኦፊስ አያንኪ ገረይፎ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አበርሲ ሱራፊቲ አፉረሳ ሰጋሪ ከነሜ ጀደሜ ጫፍሜ አኩመጅ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አፉሪኬ እንጋሪን ኑቨርሲሱ አመኑ ፈገና አንተ ብቻ ተገለጥ። አትድዋ ሙለጥ አንተ ብቻ ከፍ ብለታይ አትድዋ ኑልጭ በምድርና በሰማይ ላይ አንተ ብቻ ከፍ በል። ዋቃብ ለፈራተ አትድዋ ኑፋ አንተ ብቻ ንገስልን። አትድዋ ሞይ አንተ ብቻ ተናገረን። አትድዋ ነው ትድባጡ ስለ ሁሉም ነገር ተመስገን። ወንዱ ማፍፋጡ በጌታ በኢየሱስ ስም መቃጎፍ ታገኝ ኢየሱስቲን አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቃን ዋቃዮ ከኛ ከነብፈም ያጣው ዛሬ የምናየው እግዚአብሔር ቃል የምገኘው አረከን ይላሉ ድቢን ዋቀዮ ዶት ተርገም ዘጸአት ምዕራፍ 6 ሴረባው በቁና ጃ ከአንድ እስከ 8 ያለው ነው። ተኮዲያማ ሰደጅት ሰጅ ዘ ኤክሶደስ ቻፕተር 6 ቨርስ 1 ትሩ 8 በጌታ በኢየሱስ ስም አነባለሁ። ነቃ ኢየሱስ ይነን ድብሳ እግዚአብሔር ሙሴን አለው በጸናች ይለቃቸዋልና በጸናች እጅ ከምድሩ አስወጥቶ ያሰዳቸዋልና አሁንም በፈርዖን የማደርገውን ታያለ። እግዚአብሔር ሙሴን ተናገረው አለው እኔ እግዚአብሔር ነኝ። ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደምችል አምላክ ተገለጥ። ነገር ግን ስሜ እግዚአብሔር አልታወቀላቸው ነበር።
የተሰደድኩባትን ምድር የእንግድነታቸውን የከናንን ምድር እሰጣችሁ ዘንድ ከነርሱ ጋር ቃል ክዳንን አቆምኩ። ደግሞ እኔ ግብፃውያንን የገዟቸውን የእስራኤል ልጆች ልቅሶ ሰማሁ፣ ቃል ክዳንንም አሰብኩ። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣቸው አለሁ፣ ከተገዥነታቸውም አድናቸዋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋቸዋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላቸዋለሁ፣ አምላክም እሆናቸዋለሁ። እኔም ከግብፃውያንም ባርነት አወጣችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ ይላል። ክብር ለእግዚአብሔር ይሁን። ዘጸአት ማለት መውጣት ማለት ነው። ሴራ በውጀቹን በውያቹ እግዚአብሔር ለእስራኤል ምድር ዋቀዮ ለእስራኤል እቲ ለእስራኤል ሰዎች ወራ እስራኤልን አን ዘጸአትን አድርጎላቸዋል። በውም ሰው ገሬራ ለአራት መቶ ሰላሳ ዓመት የተገዛውን ህዝብ ወጋሪ ባፉሪ ሶዶማ ከምቤታሜ ሳባከነ በፈርዖን ስማቀቅ ለነበረው ህዝብ ከራ ፈርዖን ይዳኒ አርኪ ሚጣን ረቱሬ እግዚአብሔር መውጣትን አደረገላቸው። ዋቀየ በውም ሰው ገዴፊ ሁልጊዜ እግዚአብሔር የረውንድ ማዋቀየ ለህዝቡ መውጫን ያደርጋል። ለሞተ ሳዲፍ ከራ ባሳ በረስ ዘጋ ምንም አይመስላቸው። በልበል የጨፈ ማት በቃት በአራቱም ማዕዘን በእናንተ ላይ በር ስዘጋ ጎሌ አርፋን ወከሳኒ በልበል ልናጭፋም በአራቱም አቅጣጫ መንገድ ብጠፋባችሁ ከራውንድ ማዮ ከራን ስንድራ በድ የእግዚአብሔር ህዝብ የሆናችሁ ደስ በላችሁ። ለሞተ ዋቀየ ወርዳታን ገመዳ ዛሬም እግዚአብሔር ዘጸአት ያደርግላችኋል። ዋቀየ አረለስ ሲኒ ባውምሰ ሲኒ ይጎዳ ዘጸአት ባውምሰ እግዚአብሔር በህይወት ዘጸአትን ያደርጋል። ዋቀዩ ጅነኛ ከከሰት በውምሰስ በአገልግሎት እግዚአብሔር ዘጸአትን ያደርጋል። ያጅለ ከከሰት በውምሰስ ይቆል እግዚአብሔር በኑሮይ ዘጸአትን ያደርጋል። ዋቀዩ ጅነኛ ከከሰት በውምሰስ ይቆል እግዚአብሔር በትምህርት ዘጸአትን ያደርጋል። በርምሰ ከከሰት ለ ዋቀዩ በውምሰስ ይቆል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታ በብሉይ ኪዳን ብቻ አይደለም ዛሬም እግዚአብሔር በህይወት ዘጸአትን ያደርጋል። ከኩ ሞፋዱ ዋቀሰት ዱን ተያረ ለ ዋቀዩ ይንቆል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታ እግዚአብሔር ለክዳኑ ህዝብ በጣም ይጠነቀቃል። ዋቀዩ ሰበከ ኩዳ ባዬ ይገታፍ እንደተዘጋበት አይቀርም። አከጥጭበ መጥናፍ እንደተጨቆነ አይቀርም። አከጥይበ መጥናፍ እንደተማቀቀ አይቀርም። አከሶዳት እንደተሰደበ አይቀርም። አከረፈም እንደተዋረደ አይቀርም። አከሰልባት እንደና ያ ሁሉ ታሪክ ይቀየራል። ሴናን አከሲ ወንድንጅጅ ነው ይህ ታሪክ ሆኖ ይቀራል። ሴናታ ያፋ ይረሳል። እንራን ፈታ እግዚአብሔር መከራን ያስረሳል። ዋቀይ ረክነ ሲራን ፈቺስ እግዚአብሔር ህዝቡን መከራን እንዲረሳ ያደርጋል። ዋቀዮ ሰበሳ ረክነ ኒራን ፈቺስ እግዚአብሔር ህዝቡን ከመከራ አውጥቶ ዋቀዮ ሰበሳ ረክነ ከይሳ ባሲ ምን ያደርጋል? ማልጎዳ ከመከራ አውጥቶ ረክነ ከሰባይ መከራውን ያስረሳል። ረክነ ሳኒ ራንፈታ መከራውን ትረሳዋለ። ረክነ ከኒ ራንፈታ እንዳለፈ ውሃም ታስበዋል ይላል። አከብሻን ደርቤትስ ክብር ለእግዚአብሔር ይሁን። ኡፍኒ ዋቀዮ ፈታ እኛ እንደ እግዚአብሔር ሰዎች ነው አከና ማዋቀዮት እኛ እንደ ክርስቲያኖች ነው አከ ክርስቲያኖት ተታ ዛሬ የምገጠመንን ፈተና ሳይሆን ዋንቲ ያራ ነው አርገት በእግዚአብሔር እጅ ያለውን መውጫን ማየት አለብን። በውምስ ሰጋር ከዋቀዩ ከሰ ይችላል። ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታው በኢየሱስ ሁሉም ይቻላል። ኢየሱስ ይፈንድም ዱን እንደንዳ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ነው። እግዚአብሔር ለሙሴ ምን አለ? ዋቀዩ ሙሴ ዳማል ጀደ እግዚአብሔር ሙሴን ተጠቅሞ ዋቀዩ ሙሴ ተፈየደመቲ እግዚአብሔር በነቢይ እጅ ዋቀዩ አርከራጆታን አርከራጅቻ እስራኤልን እስራኤልን ከግብጽ አዳ ነው። አርክ በግብጽ ከሰም ባሴ በግብጽ ምን ነበር? ግብጽ ከሰም አልቱ ትሮይ ከባድ ባርነት ነበር። ገርቡማ ጭማቱ ትሮይ በጣም ጡብ ይሰሩ ነበር። ጡብ ይሰሩ ነበር። ጡብ ይደለጋ ትሮኒ ጭቃ ያቦኩ ዶቀብ ከሰኒ ከባድ ስራ ነበር። ወጂ ጭማቱ ትሮይ ከባድ ስራ እየሰሩ ነበር። ወጂ ጭማ ወጂ ጫጥራ በጣም አስ ማለት ዝም ብሎ ቀላል ስራ አልነበረም። እነሱ ሰሩ ነበር። ጨልሴ ማው አን ማከሲን ቱር ወን ሰንጀታ ወጂ ሰንጀታ እንደ ባሪያ ገዛቸው ግብጽ አካ ገርብቻት ሳምብት ምስር ህዝቡን በሙሉ ማለት ነው። ነሞተ ወንድማ
አንድ ሰው ሁለት ቢሆን እኮ ምንም ችግር የለውም ናሞቶ ኮላማቶ ታየው ማም ህዝቡን በሙሉ በባርነት ገዛቸው ናሞቶ ዱማ ገርቦማ ገርቦም ሰት ጉልበታቸውን ተጠቀመ ኡምነሳ አንድ ፈየደ አቀማቸውን በሙሉ ተጠቀመ ኡምነሳ ነው እንደማፍራት ወንዶ ሴቶች ልጆቻቸው ሁሉ ተጠቀመባቸው ኢራሽ ማራሙዳ በጣም አስጨናቂ ነበር ባየረክ ነጥሩ አስገባሪ ነበር ባየደንቃጥሩ በጣም መከራቸው ከዚህ የተነሳ የእስራኤል ህዝብ ጩኸት ወደ እግዚአብሔር ደረሰ እይ ሰቦታ ሰባ እስራኤል ይዋቀይ ወከገ ሁልጊዜ እግዚአብሔር የህዝቡን ጩኸት በመስማት የታወቀ አምላክ ነው ይሮንዱ ማዋቀዩ እየሰባ ሰረገው አመለሳት እግዚአብሔር ዋቀዩ የህዝቡን ጩኸት ሰምቶ ዝም አይልም ዋቀዩ እየሰባ ሰረገ ጫል መንጀል የህዝቡን መከራ አይቶ ዝም የማይል አምላክ አለ እየሰባ ሰረገ ከን ጫል መንጀል የህዝቡን ልመና አይቶ ዝም የማይል አምላክ አለ ከራታ ሰባሳረ ጌ ከን ጫል መንጀል ዋቀቀም ሰምቶ በእሳት የሚመልስ አምላክ አለ አገ ከን ብዳን ደብሶ ዋቀቀም ሰምቶ የሚመልስ አገ ከን ደብሶ የማይዘጋ ያምላክ አለ ዋቀኝ ትረቀ እኛም እናመልከው አምላክ ከን ዋቀ ፈን ዋቀይ የሚመልስ አምላክ እንጂ ዋቀዴ ብዙ ለማለ እንጂ የሚዘጋ ያምላክ አይደለም ማለ ወራ ዋቀ ጥሩ ቢት እግዚአብሔር አይዘገይም ዋቀዩ እንቱ እግዚአብሔር ጸሎትን ይሰማል ዋቀዩ ከርተከኒ ዳጋ እግዚአብሔር የልመናይን ቃል ይሰማል ዋቀዩ ከርተከኒ ዳጋ እግዚአብሔር የልመናሽን ቃል ይሰማል ዋቀዩ ከርተከኒ ዳጋ በለጥቆ ዛሬ ሐራ በሁኔታዎች ብትከበብም አላዩ መርፈም ተዩ ዛሬ ነገሮች ቢከብዱም ወንቶኒዮ ሲ ትፋት ነው ኢየሱስ ጌታ ነው ኢየሱስ ጎፍታ ቀንበር ቢከብድም ወንጆ ይወልፋት የቀንበሬን ማነቆ እግዚአብሔር ሰብራል ውዳ ሞኖማኬቲ ዋቀዩ ንቁታ የቀንበሬሽን ማነቆ እግዚአብሔር ሰብራል ውዳ ሞኖማኬቲ ዋቀዩ ንቁታ ኢየሱስ ጌታ ነው ኢየሱስ ጎፍታ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናታው ከዛ እግዚአብሔር በሙሴ እጅ ካናን ዋቀዩ አርካ ሙሴ አ እግዚአብሔር እንዴት ነው እዚህ በእስራኤልን ከዛ ያወጣው ዋቀዩ ከመቲን ሰባሳ አቺ ባሴ እግዚአብሔር ቃል ክዳንን የሚያስብ አምላክ ነው ዋቀዩ ዋቃ ዋዳ ያደረ ቃል ክዳኑን እግዚአብሔር ያስባል ዋቀዩ ዋዳ ንያደረ ቃል ክዳኑን እግዚአብሔር ያስባል ዋዳ ዋቀዩ ያደረ ቃል ክዳኑን ለዘላለም ዋዳ በረበራን እስከ ሺህ ትውልድ የሚያስ እግዚአብሔር ያስባል በረበራን በረኩማተማ እንያደታ ቃል ክዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል በረኩማተማ ሰገሌ ድቤሳ እንያደተ ይችላል ለአብርሃም ያደረገውን ዋንታ አብርሃም ይትወድ ለይስያቅ ማለውን ዋንታ አብርሃም ይፍከኩገል ለያዕቆብ ስርዓት እንዲሆን ያደረገውን ሴራ ያዕቆብ አጸና ይላል እንጀበሰጀ ይም ይሆነው ይላል ኩንስ ከንታይ እነሱ በቁጥር ጥቂቶችና ስደተኞች በሆኑ ጊዜ ነው ይላል ኩንስ ሞ ከንታ ለቆፍሳን ጥቆታ አኒ አሪያ ተመረ ኢቱሳን ጅረን ይትጀ ከህዝብ ወደ ህዝብ አለፉ ይላል ሰባ ገር ሰባት ደርባጀ የቀባቸውን አትዳስሱ ብሎ ኦልሬዲ በማን ይትምቡይና ጀለ በነቢያትም ላይ ክፉ አታድርጉ ብሎ ራጆቶ ኮረትስከ አመናን ጎዲና ጀለ ሰው ግፍ ያደርግባቸው ዘንድ አልፈቀደም ይላል ናሞኒ ያመነረተከው ጀታኒ ፊ አናየምኔ ጀ ስለነርሱም ነገስታትን ገጸጸ ይላል ወይሳኒቲ ጀናንስ ሞቶ ተለኒ ፈቴ ጀ ከብለ እግዚአብሔር ነው ወቀየ ፍልፍናታው ስለኛ ነገስታትን የምገጽ አምላክ አለ ወይከኛ ጀናን ሞተታ ወቀይ ፈቱን ይቀር ስለ አንተ ነገስታትን የምገጽ እግዚአብሔር አለ ወይከቲ ጀናን ሞተታ ወቀየ ወቀይ ፈቱ ትጅራ አንድ ጊዜ ያዕቆብ ይሮተቆ ያዕቆብ ከላባ ቤት ሸሽቶ ሲያመልጥ ማና ላባቲ በይቱ በቃቱ ላባሱን ላባ ያስፈራራው ነበር ላባን ጾዳጭ ሰጠው ያሳደደው ነበር ይናሪ ያጠጠረ አሁን ዛጀ ዋጋውን ሰጣለው ያለ ነበር እሰዱ ካቦ የተንገት ሲያከና ያ እግዚአብሔር ግን ጣልቃ ገባ ወቀየ ገሩ ግዱ ገለ እግዚአብሔር ለህዝቡ ሲሪየስ ነው ወቀየ ሰባ ሰዓት ይፊ ሲሪየስ ይላ እግዚአብሔር ምን አደረገ ወቀየ ማልጎደ ያዕቆብን ላባን ተገናኘውና ላባት ሙለቴትዩ ተጠንቀቃለው ኦፌ ገጠቅ ባሪያ ያዕቆብን ክፉ እንዳትናገር ተጠንቀቃለው አገር ብቸኮ ያዕቆብ ተከንድበን ነው ኦፌ ገጠቅ የኔ ሰውና ተጠንቀቃለ ከነማጎቲቲቲ ይገደት እንጂ ክፉ በሱ ላይ ማድረግ አትችልም አለው ምን ሰረቶቻችሁ ነው አስጠነቀቀው እሰይ ገጭ አስፈራራው ሶዳጭ ሰይ ዋ አለው
እንዳትና ከዋለ አይቲም ቡንጀ የእግዚአብሔር ህዝቦችን ምነሁ ወዮላቸው አናሞ ዋቀዩ ቱርባኒ ፊ እግዚአብሔር አስጠነቀቃቸዋል ዋቀዩ ሳ ኦፌግቺስ ለእግዚአብሔር የሆኑ ሰዎች ናሞ ተዋቀዩ ወረታ የእግዚአብሔር ሰዎች ማለት ናሞ ተዋቀዩ የክዳኑ ህዝቦች ናቸው ናሞ ተከኩጀቸው ያንዳንዴ በክርስቶስ ደም ተዋጀ ናሞ ተኮንቶ ኮንኬ ኢገ ክርስቶስ በቅዱስ ደም ተዋጀ ህዝብ ኢገ ክርስቶስ ኮልኮ የእግዚአብሔር ህዝብ ነህ ናማዋቀዩት የእግዚአብሔርን ህዝብ መነካ እግዚአብሔር ዝም ብሎ አይተው ናማዋቀዩት ሰዋቀዩት ይሮባን ዋቀጫልሲኒሱ እግዚአብሔር ዛሬም ይታደጋል ዋቀዩ ሀራለኒ እግዚአብሔር ይታደጋል ዋቀዩኒ ወልቻራለ ጣላት በደንፋም ዲኒው ሰዳቺ ሰዩ የጣላት ዛቻ በተሰማም ሶዳቺ ሰዲና ወደገ ሰዩ የጣላት ጋጋታ በበዛም ወጨዲና ወደገ ሰዩ የእግዚአብሔር አንድ ድምጽ ይበልጣል አድብ ይዋቀይ ተቆኒጋ እግዚአብሔር ባንድ ቃሉ ዋቀይ ድብ ይተቆን ጣላትን ዝም ያሰኛል ይሄ ነገ ጫልጅት ሲሳ ጣላትን ዝም ያሰኛል ይሄ ነገ ጫልጅት ሲሳ እንብ ያለውን እግዚአብሔር ዮኒ ዲደስ ይዋቀዩ እግዚአብሔር ዋጋውን ይሰጣል ዋቀዩ ከዲሳ ከናፊ ሸብለ እግዚአብሔር ይሁን ዋቀዩ ወልፍና ጠው ፈርዖን እንደ ድሮ ሊሆን አልቻለም ፈርዖን አከድሪታው እንደንዴ የፈርዖን ራእይ ምን መሰላችሁ ሙለኒ ፈርዖን ማልትረስ ይፈታል ሁሉ ግዜ ስወጣና ስወርዳ ስወጣ ስገባና ስወጣ የሮንድ ማይሮባው ሰሮ ገሉስ ስወጣና ስገባ ማለት ነው የሮባው ሰሮ ገልሰ ይችላል ሁሉ ግዜ የፈርዖን ፕላን ምን ነበር ወይም እቅድ ካሮሪ ፈርዖን ማልትረ በእስራኤል ላይ እስራኤል ወተረፍ እንዴት አድርጎ እንደምገዛቸው አከም ጉዴ ያከሳምብት እንዴት አድርጎ ስርዓት እንደሚያስይዛቸው አከም ጥንከናም ተሳንቀበት እንዴት አድርጎ እንደሚያስጨንቃቸው ነው የሚያስበው አከም ጥንከሳረክስ ከላይ ከሰማይ ግን እግዚአብሔር እስራኤልን አሰበ ጉባራው አቀየ ገሩ እስራኤልን ይያደተ ሁልጊዜ ጣልቃ በመግባት የምታውቀው አምላክ አለ አየረው እንድማ ግዱ ገሉ ዳንከም በከም ዋቀቀ ምክንያቱም ያንደንዱ ሰው የተፈጠረው ሰበም ንሳ ነሞኒ ሁሉም ነሞኒ ተኮንቶ ኮሳ ከነው እንደ እግዚአብሔር አምሳል ነው አከፈከኛው አቀየ እንደ እግዚአብሔር ምሳሌ ነው አከፈከኛው አቀየ እግዚአብሔር ሰውን ሁሉ ያከብራል ወቀየ ነሞኒ እንድማ ንከባጭ እግዚአብሔር የፈጠረውን ሰው በሙሉ ያከብራል ወቀየ ነሞኒ ኡሜ ሁንደሳ ንከባጭ አንዱ አንዱ እንድረቅ እግዚአብሔር አይፈቅድም ተቆጥቆ ከንዲቱን በርባድ እግዚአብሔር ይነን ያሰበ እግዚአብሔር ወቀዩ ንከናያደ ለእስራኤል ወረደላቸው እስራኤል ወታፍ ገቡ ሙሴ ላከላቸው ሙሴ እርገፊ እንደዚህ አለ አከስተለ እኔ እግዚአብሔር ነኝ አለ አኒ ወቀዩ ወረደ እኔ ስል ደስ የምል እንደ እግዚአብሔር ያለ ማንም የለም አነ የሙጀዱ ከነከስ መገምጭስ ከነከዋቀዩ እንጂ እኔ ብሎ እንደ ስሙ የሚበረታ አነ ጀዴ አቁሞ መቃሳ ጀባት እኔ ብሎ እንደ ስሙ የሆነ አነ ጀዴ ከነኩም መቃሳት ይተ እግዚአብሔር ብቻ ነው ወቀየዱዋላ እኔ የሚያምርበት አኔ ከረ አነ ጀቹን ከረ ትበረዱ በዚህ ዩኒቨርስ ውስጥ በዚህ በክፍል ዓለማት ውስጥ ቢየለፋ ከነከሰት እኔ ስል የማሳፍረው አነ ጀዴ ከነመንቃነስኔ እግዚአብሔርን ብቻ አየሁት ወቀየው ድዋናርክ እግዚአብሔርን ብቻ ነው የተመለከትኩት ወቀየው ድዋን ይላል እንደ ስሙ የሆነ አቁመ መቃሳት ይካፈል እንደ ስሙ የሚበረታ አቁመ መቃሳ ከንጀባት እግዚአብሔር ነው ዋቀዩዳ እግዚአብሔር እንደ ስሙ ነው ዋቀዩ አቁመ መቃሳት ይካፈል እግዚአብሔር ይሁን ዋቀዩ ፍልፍናታ እኔ እግዚአብሔር ነኝ አለ አኒ ዋቀዩዳ ጀዴ ይካፈል እግዚአብሔር ይሁን ዋቀዩ ፍልፍናታ ለአብርሃም ለይስሐቅም ለያዕቆብ ሁሉን እንደምችል አምላክ ተገለጥኩ አለ አብርሃም ይስሐቅ ያዕቆብ ይፊ አከኑንዱ ማር እንደው ነሙለጥ ጀዴ እግዚአብሔር ለአብርሃም ሲገለጥ ዋቀዩ ይሮ አብርሃም ይትሙለተ ለይስሐቅ ሲገለጥ ይሮ ይስሐቅ ይትስሙለተ ለያዕቆብ ሲገለጥ ይስሐቅ ይትሌ ያዕቆብ ይትሌ ይሮ ሙለተ እንዴት ሆኖ ነው ሁሉን እንደምችል አምላክ ሆኖ ነው አጥምታ እዲ ሁንዱማ ከደንደው ዋቀት ከሲተይት ዛሬም እግዚአብሔር ይችላል አረለ ዋቀዩ እንደንዳ ለችግሮች ደረጃ አንስጥ አረክኖታ አፍሰደርካላኑ ፊ ለእግዚአብሔር የማይፈታ ችግር የለም ዋቀዩ ይወንቲኒ ከመነ እንጂ እግዚአብሔር ሁሉንን ችግር ይፈታል ዋቀዩ ረክነው እንደኒካ ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ታው ብቻ ወደሱ እንመልከት ዋን ወፍሬ ቪዩ ገረሳ ኢላሉ ቀም እስራኤልን ከግብጽ ታደገ እግዚአብሔር ዋቀዩ ንብያ ሚስር ከሳ ሰባሰባሴ ካስጨናቂ ፈርዖን ህዝቡን ያዳነ እግዚአብሔር ፈርዖን ረክሳተን ራካን ባሴ እግዚአብሔር ከገባበት አስጨናቂ ነገር ያድናል
ዋቀየ ረክነስ ከትከስ ገልተ ከምከስ አለ ሲባል ከገባበት ጽኑ ባርነት እግዚአብሔር ያድናል። ረክነስ ከምከስ ከስ ገልተ ከስ አለ ዋቀየ ሲባይዛ ከገባበት ጽኑ ማነቆ እግዚአብሔር ያድናል። እዶስንተ ሁዳ ከምከስ አለ ዋቀየ ሲባሳ ከገባበት አስቸጋሪ ነው የታውስ እግዚአብሔር ይታደጋል። ረክነስ ከምከስ አለ ዋቀየ ሲባሳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ምክንያቱም ሁሉን ቻይ አምላክ ነኝ አለ። ሰበም ንሳ ዋቀው እንዱማ ደንደው ደጀ የምታመልከው አምላክ ሁሉን ቻይ አምላክ ነው የሚባለው። ዋቃት ዋቀ ፈቱ ዋቀው እንዱማ ደንደው ደጀ ነው እንደ ስሙ የሆነ አቁ መቃሳ ከንተ እንደ ስሙ የሚበረታ ነው አቁ መቃሳ ጀባት። ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው ኢየሱስ ጌታ ነው። ኢየሱስ ጎፍታ። ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው ከዛ ምን ይላል ኢሳቦ ደማልጀዳ የተሰደዱበትን ምድር ለፈርቲ አሪያተማን ፈሮን በቃ ሁሌ እነሱ በቃ ፈሮን አሳዳጅ ፈሪዮን አሪያታ ይሮንዱማ እስራኤል ተሳዳጅ እስራኤል አሪያተሞታ እሱ በቃ ሁሌ የሚፈልገው እኒ ጋ ይሮንዱ ከምበርባዱ እድሜ ልኩን ኡሙሪሳው እንደ እስራኤልን እስራኤልን ለተሰዳጅ ስደት ስደት ሊያደርጋቸው ፈልጎ ነበር። አሪያቹዳን ያዲ አሪያቹዳ ፍሮንድ ማያዲ ተረ የፈሮን ራይ ምንድነው ሙለኒ ፈሪው ማሊዳ ሁሉ ግዜ የሮንድ ማ እስራኤልን ስደተኛ ሆኖ ማየት ነው። እስራኤል አሪያተሞታ አኒ አርጉ በርባዳ ሁሉ ግዜ ለፈሮን እንድገዙ የሮንድ ማ ፈሪውን ይፈቀብታማን እግዚአብሔር ግን ቀንቷል። ዋቀየ ገሩ ይንናፌ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው እንደዚህ ያለ ግን እግዚአብሔር ዋቀየ ገሩ ከስጀደ ለእስራኤል ግን እግዚአብሔር ልዩ ሐሳብ ነበረው። እስራኤል ፊ ዋቀየ ያዳ አዳ ቀበጥሬ እንደዚህ ያለ አከስጀደ የከናንን ምድር ሰጣቸዋለሁ አለ። በየከናን ስኒፈን ከነጀ አድስቱን ከናንን ሰጣቸዋለሁ አለ። ከናን ሺአራ ስኒፈን ከነጀ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው እግዚአብሔር አዲስ ምዕራፍን ይጀምራል። ዋቀየ ቦቆና ራጀልቃ የጣላት አጀንዳ ላይ በእኛ ላይ ልዩ ነው የተለየ ነው። ካሮሪ ዲናራ ኑረዲ አድ የእግዚአብሔር አጀንዳም ይለያል። ካሮሪ ዋቀየስቲ አድ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው የእግዚአብሔር ነገር ግን በእኛ ላይ ያሸንፋል። ዋንቱ ያዲ ዋቀየ ገሩ ኑረቲ ኒሞ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍልና ተው እንደዚህ ያለ እግዚአብሔር ዋቀየ ከስጀለ ለእስራኤል ሕዝብ እንደዚህ ብለ ተናገር ብሎ ለሙሴ ተናገረ። ሰቦታ ሰባ እስራኤልን ከስጀዲት ትርባር እኔ እግዚአብሔር ነኝ አኒ ዋቀየዳ ምን አለ ከግብጻን ባርነት አወጣቸዋለሁ አለ። ገርቡማ ቢየ ገርቡማ ፈሪኦን ከሳስኒ ማለት ህልም ነው የሚመስላቸው። አብጁት ፈቃት ከባርነት ቤት አወጣቸዋለሁ አለ። ማነ ገርቡማ ትስኒ ባሳይ ባሪያ ሆነ ለዘላለም አትኖር ማለ ገርበታ ተበርበራ እንጅራቱ ጀለ ከባርነት ቤት አወጣለሁ አለ። በነገር ቡማቲ ሲምባታ ጀለ ፎይ ተላለ ያለ አፉረኒ ባባታ ጀለ ከጭንቀት ታርፋለ ያለ ረክነ ከሳብ ቆጠ ከሰው ስግደት ታርፋለ ያለ አሪያ ተማና ማጀላኒ ቆጠ ከብለ እግዚአብሔር ይሁን። ዋቀየ ፍልፍልና ተው እንደዚህ ያለ እግዚአብሔር አከስ ጀለ ዋቀየ እኔ እግዚአብሔር ነኝ አይ ዋቀየውዳ ከግብጻን ባርነት አወጣቸዋለሁ። ሀርከፈሪ ወንከሳስ ከተገዥነታቸውም ቢቴሳን ጀላስ አድናቸዋለሁ። እሲነም ባሳይደ ለካ እግዚአብሔር እዳን ዋቀይ ከተገዥነት ቢተሙ ጀላ ህዝቡን የሚያድን እግዚአብሔር ብቻ ነው። ሰባሳ ፈይሱን ከዋቀዮት እግዚአብሔር ለካ የምታደግ አምላክ ነው። ለካ ዋቀዮ ከነማገር ጋሩ በተዘረጋ ክንድ አርካ ሰዲዳ በታላቅ ፍርድም ፍርዲ ጉዳራ አድናቸዋለሁ አለ። እሲነም ፈይሰ ጀል እግዚአብሔር በማዳን ደስላል። ዋቀይ ፈይሱራን ነመት ተላ ጣላት በማጠፋት ደስላል። ዲኒ በለሱ ተገመች ዘንዲ እግዚአብሔር ደስ ምለምን ማዳን ነው። ዋቀይ መሮንዱ ማልተ ተገመች ዘንዲ እግዚአብሔር ደስ ምን ብሎ ብትጠይቁት ዋቀይ ማልተ ተገመች ዘንዲ ነገ ማዳን ነው ይላል። ፈይሱራን የእግዚአብሔር ስራ ምንድነው? ማዳን ነው። ወጂ ዋቀየ ማሊራ ፈይስ ጣላት ሁሉ ግዜ ነገሮችን ማበላሸት ዲን ሮባየ ዋንቶ ተበልሱ ሁሉ ግዜ ጣላት ነገሮችን መስመር ማስለቀቅ ነው። ዲን ሮንድማ ዋንቶታ
የእግዚአብሔር ስራ ግን ማዳን ነው ወጂዋቀየ ገሩ ፋይሱ እግዚአብሔር እንደስ የሚያሰኝ ማዳን ነው ዋቀየን ከገመጭስ ማሊዳ ፋይሱ እግዚአብሔር መዳንትን ይወዳል ዋቀየው ፋይሱ ጃላ ሁልጊዜ ማዳንን ይወዳል ይሮንዱ ማፋይሱ ጃላ እግዚአብሔር አንተን ማዳን ይወዳል ዋቀየሲ ወሊሰቆ ፋይሱ ጃላ ከብለ እግዚአብሔር ይሁን ዋቀየ ፍልፍና ታው እግዚአብሔር ለማዳን የሚበረታ አምላክ ነው ዋቀየው ዋቀ ፋይሱ አጀባቱ በሽግግር ውስጥ ያላችሁ ወገኖች ረክነኪስ ወርጅርታን ፍሮተኮ በበሽታ ውስጥ ያላችሁ ወገኖች ኩባኪስ ከንጅርታን ፍሮተኮ እግዚአብሔር ጫካኛ አምላክ አይደለም ዋቀየው ግርጅ እንደውም እግዚአብሔር ደስ ሰምሎ ዋቀየው ከንገመጭሱ ይዩ እግዚአብሔር ወዴት የሚያዘነብሩ ወዴት መሰላችሁ ዋቀየው ገረከም ወደ ማዳን ነው ገረፋይሱ ቲ እግዚአብሔር ወደ ማዳን ነው የሚፈጥ ነው ዋቀየው ገረፋይሱ ተሪፈጥ እግዚአብሔር ለማዳን የሚበረታ አምላክ ነው ዋቀየው ፋይሱ አፍከን ጀባ እግዚአብሔር ፍላጎት ማዳን ነው ዋቀየው ፈዲ ዋቀየው እግዚአብሔር ስራ ማዳን ነው ዋቀየው ፋይሱ የእግዚአብሔር ዓላማ ባንተ ላይ ማዳን ነው ገኒ ዋቀየው ፋይሱ እግዚአብሔር አንተን ማዳን ይፈልጋል ዋቀየው ሲፋይሱ ማዳን እግዚአብሔር አንቺን ማዳን ይፈልጋል ፖለቲኮ ዋቀየው ፋይሱ ማዳን ክብር ለእግዚአብሔር ዋቀየው ፍልፍና አታው የአምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀየው ከኛ ካን ይፈም ያታው እግዚአብሔር እንደዚህ አለ ዋቀየው ከስቴ እግዚአብሔር ደሞ የሚያደን ለምንድን ነው ዋቀየው መካን ፋይሱ ማለፊ ለኔ ምዝብ እንድትሆኑ አናፍ ሰበከታተኒ ቀበላቸዋለሁ አለ እስነን ሲመጣ ክብር ለእግዚአብሔር ይሁን ዋቀየው ፍልፍና አታው አምላኪ መሆናቸዋለሁ ዋቀስ ዝኒ ፍንታ አጀደ ድሮ የእስራኤል አምላክ እስራኤል ማንን ያመለከ ነበር ወደ ደምጣላም ጃለተ ጅብለ እስራኤል ድሩ ካሮን ኤዋቀ ፈታቱ ነው ፈሪዮን ፈሪዮን የተገዛ ነበር ፈሪዮን ቢተማጥ አሁን ግን ለማን ነው የሚገዛው አማገሩ ያው ቢተማ ከዳኔ በኋላ እርገፈጂየ ለእግዚአብሔር ብቻ ዋቀየ ድዋላ እኔ እግዚአብሔር ነኝ ላለው ብቻ ነው የሚገዛው አኒ ዋቀየ ረሰጀለ ድዋፍ ተብለ እግዚአብሔር ይሁን ዋቀየ ወልፍና እግዚአብሔር ከሰይጣን ባርነት ዋቀዮ ገርቡማ ሰይጣና ጀላ ካለም ባርነት ገርቡማ በየልፋ ጀላ ከጨለማ ባርነት ካወጣን በኋላ ገርቡማ ዱከና ከሰ የማን አገልጋይ እንድንሆን እንፈልጋል እግዚአብሔር ወጅቶታ ከመከታኑ በርባዳ የእግዚአብሔር አገልጋይ ታጃጅለ ዋቀዮ የካይኑ አገልጋይ የንጉስ ካይናት ሉብቻ ጉድቻ በቃ ወጅል ክብር ለእግዚአብሔር ይሁን ዋቀየ ፍልፍና አታ እሱ እንድናገለግል ነው እግዚአብሔር እንፈልገው ኢሳ በቃ ወጅል ትበርባለ ዋቀየ እግዚአብሔር ዋቀዮ እስራኤልን እስራኤል ከግብጽ ቤት ያወጣው ከግብጽ ባርነት ያወጣው ቢየም ምስር ከሰ ካይኒ ባ እንደዚህ ብሎ ነው እንዳው መተናገረው ታከስለት ይዩ ልፋ ያገለግለኝ ዘንድ ህዝብን ልቀቃለው ናፎጀቱ ሰበኮ ገዲስ ይጨ አዎ ያልተለቀቀ ህዝብ ለካ እግዚአብሔርን ሊያገለግል አይችልም ሰምኒን ገዲ ፈምነ ዳዋቀ ፈጀቹ እንደው በአለም ባርነት ውስጥ አለ ገርቡማ በየለፋ ከሰ ይወጣ በሰጠን ባርነት ውስጥ ያለ ገርቡማ ሰይጣና ጀልና ጅራት በክፋት ውስጥ ያለ ገርቡማ ምናጀለው ጅራት በአመጽ ውስጥ ያለ ሰው ገርቡ አምና ከሰው ጅራት ለካ እግዚአብሔርን ማገልገል አይችልም እዳዋቀየ ወጀቹ እንደው ነጻል ወጣ ሰው ከኔ ቢልሰይም ባኔ ምን ያደርጋል መሰላችሁ ማል ጉራ ሳይፈቃት እግዚአብሔር የእግዚአብሔር አገልጋይ ሊሆን አይችልም ወጀታዋቀየ ተው እንደው እግዚአብሔር ግን ወቀየ ገሩ ከአለም አንተን ስጠራ በየለፋ ከሳ የሞሲዋ ከድግግ ጨለማ ወደምደነግ ብራን ሲያመጣ ዱካን ለብት ከሳ ግራ ይፈድግ የማን አገልጋይ እንድትሆን መሰለ ታያጅላይ ወከታቱ ሲፈቃት የእግዚአብሔር አገልጋይ ወጅታዋቀየ የጌታ ኢየሱስ ክርስቶስ አገልጋይ እንድትሆን ነው ወጅታ ጎፍታከኝ ኢየሱስ ያንዳንድን እግዚአብሔር ኮንቶ ኮንኬሌ የክርስቶስ አገልጋይ እንድትሆን ጠርቷል ወጅታ ክርስቶስ ከታቱ ሲዋኔ ትጅራ ከበለ እግዚአብሔር ይሁን ወቀየ ፍልፍና አታ እግዚአብሔር ያንዳንዱ ሰው ጠርቷል ወቀየንም ተኮንቶ ኮሳዋኔ አንዳንድ ጊዜ ሰዎች ምን ላል ነው መሰላችሁ አናሞኒ ሮቶ ኮቶ ኮማ ማርግጽ ያገልግሎት ጥሪ የተለያየ ሊሆን ይችላል ይስማሉ ማቲ ገሩ ሃልታ ያጅላ ዳግራ ተወንደ ጥሪ የለውም ይከለ ጥሪ ያለው ብሎ ይናገራሉ በሉ አንቸኒ ቀባ በልሞዋ መጨቀቡ ጀና ይደበት አዎ ሊትራሊ ላይ ላዩ ጥሩ ሊሆን መስል ይችላል ጋ ጉባ ጉባ ሳራ ጋሪ ፈካቸው ደንዳ ውስጥ ግን ሲፈተሽ ሌላ ነገር ነው ችግር ነው ኬስ ሳይሮ ሰከታ አንገሩ አምብራት ያርከሙ ደንዳ እንጂ እግዚአብሔር ጠርቷል ማለየው አቀየዋ መጅር እግዚአብሔር ከአለም ባርነት ያወጣ ገርቡማ በየልፋ ከሰ ዋቀየው ከምባሴ እግዚአብሔር ከሰይጣን ባርነት ነጻ ወጣ ዋቀየው ገርቡማ ሰይጣና ከሰ ዋምባሴ እርሱን እንድታገለግል ነው ይሳፈከቶ ጀቶት ለዛ ነው ከና ከድግድግ ጨለማ ወደ ምድነቅ ብርሃን የመጣችሁላል ዱከና ለምጪ ከሰ ግራ ይፈድንቅ ሲሳካን ኡፍተኒ ይጀል የርሱን በጎነት እንድትናገሩ ጋርማ ሰከርበተን የተመረጠ ትውልድ ነው ይላል ከምፍለተም አሎተ ፍለተም ተኒ ይደጀ የንጉስ ካይናት ፍለ ወራ ከን ወራጋኒ ልቦተሳ ከን ልቦታ ታታን ይያል ልቦታ ክርስቶስ ልቦታ ክርስቶስ ወራታተን እቺ እኛ የንጉስ ካይናት ነን ኖኒ
Lubota Motichati. Yetala Unugus Kainanina. Lubota Moticha Gudichati. Tabula Xavarun. Yasum Bagonet Lamanaga. Garumasa Kadubun. Tabula Xavarun. Wakayo Fulfinata. Xavarco. Wakayo. Catch Alamavata. Yasarafe Antenasarafo. Sinopolis of Yasum Bagonet and the Tanagarno. Catigarmasa Batuti. Yasum Bagonet and the Tanagar. Garmasa Kadubat. Xavart Artual. Wakiswamitija. Yandandu ante kaine. Tokota conke luba. Aru, you must a krillian. Bin wakayo, see. Aru must a krillishan. To be wakayogaba. Yenugus, yad diskadan kainatan. Luba kakuharat. Kabila Xavarun. Wakayo finato. Yamla kachin exar some brokun. Kan wakayo kinakanit finato. Kabila Xavarun. Wakayo finato. Xavar minade. Wakayo malte. Labram and Nalesak, like all Mr. Azan with the Malku Batmid Agabachalum, Erswanum, Restar Gesset Achalwale. Abrahami Fisiak, we have of Kangale, Dosanat Singashun, is as a mock and case of goodness in Xavar Demo, his boon catch Alama Sitara, Sabasai Rukan case, Allegri Chalama is Moon Siawata, Lukan Limited case of Sabasai Mubas, Laman Masalacho, Malik, Malchipakat, Andenya, Tokofan, his boo, Yexavar Galgandion. Samini ojetawa kayu katani. Yen kainat ndion matno. Lubo ta katamu jechur. Kaza wala demo? Sambo demo. Exabe rustin azagaj tholyal. Wak ayo dosi kopeser. Exabe sifra na azagaj tholyal. Wak ayo dosi kopeser. Basamaya sifra. Yawa karra. Basamaya sifra exabe barakatin azagaj tholyal. Biyawa karra te basi kopeser wak ayo. Xavier Lemurden does the gadget around that's up. Walk a year jalat and quenico pace and make a breath of Bain Yaltaich, Ijankan in Dalam, Bajoro Altisamat, Drunkan in Agam, Mangista Samatin, Mutumawaka, Xavier, Wakai, Ness Alawatu has the gadget for Wurra Bilisaban, Copese Dira. Rust when the Mubota Safra Lisbon Wurra Saba Idukabu. But not Bazimidur Light. You'll be a fan of it. Yes, some bagunath lemon nagger. Garmosa carpatu. Kazi, middle light the most, tankala for the most, Basigai most rasut mot. You can immobile a fagan ratti, you go cut you can more, you dente. Rust as a guy told you. Don't see copaid. Zalalemai wrist. Drain your barbara. Zalalemai hewat. Drain your barbara. Zalalemai hewat, you my shari what. Drain your barbara can in jitchiram. Xavarion. Waka you for Fenato. Yamla catching exerts and brokun. Makan Waka you can even be Fenato. Xaver le Muse etanagro. Waka you musette can do bate. Faron le faronim Xaver etanagro. Varion it is can do bate. Yagala glinzent. Navo jetaniti. His bellicacale. Sabago got decent. Zare, his boon and look malele. Rales of a can get it is with it. Xaver metal. Waka you truth. And look ale. Yantan barakat alak ale. Ebba ke kangat iswe. Yantan nagar alak ale. Watto ta ke kangat iswe. Yantan tannat alak ale. Haya ke kangat iswe. Yantan agalglot alak ale. Thayajle ke kangat iswe. Zare alak al. Arangat isa. Bumalo ko tawik alu gzabar aslak kal. O arra umna sa se jabar ani. Yenan tambi tawik al bat alat la enan nagar alen. Arra se dubi raji kanati na ratu. Alak ale zare ba Yesus milak al. Kani gat iswe de makaya se ragat isa. Kebal gzabar yo. Amen. What do sign tagado? Jalate tuntaini. Get this. Tagba sign tagaftrono. Exaber malaki gafatrol. Ergama waka yoni derbata. Kabar exaberun. Waka yon fulfilnata. Uruk the exaber malakto minaragal masalachu. Erond mar gamoni waka yon kursi paka. Embialeon igafatrol. Sadi de ni derbat. Kabar exaberun. Waka yon fulfilnata. Jesus Christos getano. Jesus Christos gofta. Kabar exaberun. Waka yon fulfilnata. Faron exaber and dumsal sama? Faron wanted Biwaka and again. Babuzu Max of Tosh Tamata? Rukutaba Yeran. Macharashale de Mo? Umaratim. Kafarin, can sis ask a soldress? Hori dankasat. Am Ganamat. Kebaria, Baria, Duket Kamutfach, Jamro, Ske, Betamangus dress? Garbakanda to Jelkabe, Anka. Motit Anga motit Hullum Bakur Mote Anga Vonundin Duan
በኩር ተመጣ አንገፎን እንድርኩ ተማ እሱ ህዝቡ ለእግዚአብሔር በኩር ነው እኮ ሳምኒሱ አቀዩ ራፈንገፋ የእስራኤል ህዝብ ለእግዚአብሔር ህዝብ ለእግዚአብሔር ምን ነበር በኩሩ ነበር ሳምኒ እስራኤል ይዋቀዩ ራማልቱሬ አንገፈቱሬ በኩሩን አለቀሰል አንገፈን ገዲስ ጀናኑ እግዚአብሔር ደግሞ የፈርዖንን በኩር መጣ ዋቀየም አንገፈፈር ይወርኩት ዛሬ ጣላት ያንተን ነገር ካለቀቀ አረዲ ንኬ ካንኬ ካን ይሁን ገዲፍነ በጣላት ላይ ኃይለኛ ክሳራ ነው የሚሆነው ዲነረቲ ክሳራ ጥማት ረጥ ኃይለኛ ባንክራፕሲ በጣላት ላይ ይታወጃል ዛሬ ክሳራ ዮኪን ጥዛ ጥማት ረጥ ዲነረቲ ወዶ ሳይን ተገደ ነው ያለተ እንት እንድርቅስ ይባል ክብር ለእግዚአብሔር ይሁን ዋቀየ ፍልፍና አጣ የእግዚአብሔር ቃሉን ሲያዝ ዋቀየ ዱቢሳ ይሞይርኩ በጠላት ላይ ይነበርት ሁሉ ጊዜ እንደዚህ ነው የሚያደርገው አይሮ ሁሉ ማቅማቀና ክብር ለእግዚአብሔር ይሁን ዋቀየ ፍልፍና አጣ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና አጣ ያምላካችን የእግዚአብሔር ስም ብሩክ ይሁን ማቃን ዋቀየ ከኛ አይብቆ ዛሬ በተለያዩ ሁኔታ ውስጥ ያላችሁ ወገኖቼ ያረጋ ፍሮተኮ ዋላ ገረገረ ከሶር ጅርተን እግዚአብሔር ዋቀይ እስራኤልን የጎበኘ እግዚአብሔር እስራኤልን ከያደት ዋቀይ ይጎበኛል ሲያደ ተበለሰተ እንደ ህዝብም እግዚአብሔር ይጎበኛል አከ ሰባት ሲያደ እንደ አገርም እግዚአብሔር ይጎበኛል ከብያት ሲያደ እንደ ቤተሰብም እግዚአብሔር ይጎበኛል አከ ማቲት ሲያደ እንደ ግልም እግዚአብሔር ይጎበኛል አከ ኡምፓት ሲያደ እግዚአብሔር በጥቂቱም ዋቀዩ ጥቃትስ በብዙም ባየትስ ማዳን ፈይሱን አይሳነውም እንደ ጠብ ማዳን ፈይሱ አዳግቶ መላል ዋን ነረክስ እንጂሮል ክብለ እግዚአብሔር ይሁን ዋቀየ ፍልፍና ዛሬም እግዚአብሔር ይሰራል አረለ ዋቀየ ነው ወጀታ እግዚአብሔር ያንተን ነገር ይሰራል ዛሬ አረለ ቦሌ ሰቆ ዋይን ተተከ ያንቺን ነገር እግዚአብሔር ይሰራል ኦፖሊቲኮ ዋን ተተከ ይሷ ጋር ነው ወጀታ አዎ ብቻ ለእግዚአብሔር አሳይ እንጂ ዋታው መለ ዋቀው ተርግሲሲ እግዚአብሔር ዋቀየ ላንተ ሁሉ ጊዜ ነገር መልካም ነገር አይቶልያል እሺ ቦሌ ሰቆ አንተ ጋር ያርገራ እግዚአብሔር ላንተ መዳንቲን አዘጋጅቶልያል ዋቀየ እሺ ቦሌ ሰቆ አንተ ፈይነ ቆጴሴ ክብለ እግዚአብሔር ይሁን ዋቀየ ፍልፍና የእግዚአብሔርን ማዳን ለመቀበል ፈይሱ ዋቀዩ ተዘጋጅ ቆጣይ የእግዚአብሔር ንጻነት ለመቀበል ነጋ ዋቀዩ ብራ ተዘጋጅ ቆጣይ እረፍትን ለማግኘት ተዘጋጅ ቦቆና ፍራቹ ራፍ ሰላምን ለማግኘት ተዘጋጅ ነጋ ፍራቹ ቆጣይ እግዚአብሔርን ብቻ ተመልከት ዋቀዩ ድዋ ኢላዲ እግዚአብሔር ብቻ ነው የሚያድነው ዋቀዩ ድዋ ፈይስ አዳኝ እግዚአብሔር ብቻ ነው ፈይሳን ዋቀዩ ድዋ ካለበት ከጽኑ መከራ የሚያሳርፍ ረክነጨማ ከሰጀ የሰራዊት አምላክ እግዚአብሔር ብቻ ነው ዋቀዩ ጎፍታ መጫድዋ እግዚአብሔር ብቻ አንደኛ ነው ዋቀዩ ድዋን ተቆፋ በህይወቲ እግዚአብሔር አንደኛ ይሁን ዋቀዩ ጅረኛ ከይ ተቆፋ በአገልግሎት እግዚአብሔር አንደኛ ይሁን ዋቀዩ ያታያጀ ከይ ተቆፋ በቤተሰብ እግዚአብሔር አንደኛ ይሁን ማቲ ከይ ከሰት ዋቀዩ አንደኛ ተቆፋ በዛን ጊዜ ይቀናልያል የሮሰነ ሲፍቀጀላ በዛን ጊዜ ሳካልያል የሮሰነ ሲፍሚጀታ በዛን ጊዜ በጠላቶች ከፍታ ላይ ትቆማለህ የሮሰነ ኦልኮም ሰዲናራን ይዳባ በጠላት ከፍታ ላይ ትረማመዳለህ የሮሰነ ኦልኮም ሰዲናራን ይደደ ባስጨነቀ ላይ ትረማመዳለህ ወነስረክ ሲረደደ አልወርቅ ያለ ፈርዖን ይወርቃል እንኩፉ ከጀር ፈርዖን አልወርቅ ያለ ያሪኮ ይወርቃል እንኩፉ ከጀር ያሪኮ ንኩ ታላቅ ተራራ መስሎ የምታይ ደልዳላ ሜዳ ይሆናል በጉዳው ወረ ከጀር ድረ አልታዘዛለው ይታዘዛል ንያጀጀ ወደ ንያጀጀ አሮን ያለ ይሆናል አሎን የምል ይሆናል እንታው ከጀር ንታ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና አጣው yes ሰሪዳ ክብር ለእግዚአብሔር ይሁን አሜን ያምላካችን እግዚአብሔር ስም ብሩክ ይሁን መቃዋቀኛ አይብፈው ያምላካችን እግዚአብሔር ስም ብሩክ ይሁን መቃን ዋቀዮኛ ካን ይብፈው ያጣው የእግዚአብሔርን ቃል በዚህ ላይ እናበቃለን እቢ ዋቀዮ ስማረት ይያምና ጸለይታችን ጸልያ ታበቃለን እናበቃለን የሰማይ ምድር ጌታ አባቶ ይተባረክ አሜን ተዋቀ አፍለፋውል ፋት አሜን ያለልከ ክሮርከ አከክነከ ኩዳ ተፈላራ ኡሎል ጀዲ አሜን ሃሌሉያ አሜን ያንተ ሐሳብ የጥልቅ ሐሳብ ለሰው ልጅ ያለ አየንዳ ትልቅ ነው ጥልቅ ነው ማንንም አይደርሰው የኔ ጌታ ሃሌሉያ ለሰው ልጅ ሁሉ መልካም ሐሳብ ያለ ጌታ እንባርካለን ስሜ ይባረክ አሜን ቀድሳለን ስሜ ይቀደስ አሜን መንፈስ ቅዱስ ተባረክ አሜን ጌታ ኢየሱስ ክብር ተመስገን አሜን አምላካችን አባታችን እናከብራለን አሜን እናመሰግናለን አሜን ጉፍታ ሲከበኛ ሲገለተ ይፈና ኦሎል ሲቀምና በረበራን ወልጀ ዱቢከና ኤቢሲ ኤባፍ ወዲ አሜን ይሄን ቃል ባርክልን ለበረከት አድርግልን አሜን አምላካችን አባታችን በበቀል ለበቀል የሚነሱ መናፍስታን አሰራር ከፎት አማጻኞች የዳብሎስ ልጆች የዳብሎስ አገልጋዮች የዳብሎስ ተላላኪዎች በጌታችን መድኃኒታችን በኢየሱስ በመድራችን በህዝባችን ማከል የተለቀቁ አውሬዎች ተላላኪዎች ከጥልቅ የወጡ
ኃይላት ስልጣናት ጥልቅ አባላት ምስራት የዲያብሎስ ልጆች በሙሉ በስሚ ስልጣን ይጠረጉ አሜን በኢየሱስም ይጠረጉ አሜን በኢየሱስም ይጠረጉ የዲያብሎስ አፍ ይሆኑ የዲያብሎስ ነገር አስተላላፊ ይሆኑ የዲያብሎስ ተላላኪ ይሆኑ በሙሉ በክርስቶስ ኢየሱስም አሁን በጌታችን መዳንታችን ክንድ በኢየሱስ ጸጥ ይበሉ አሜን ወጀቶተ ሰይጣና ወጂ ዲያብሎስ ወጀቹ ፎሮፍ ከነን ዲያብሎሲን ወጀቹ ዳፍ ወጀታ ዛፍ ወጀቱ ሸታው ዳፍ ከምባን ሁንድምቱ ሀርክኬን ጉዳን ረታውል ፋት አሜን ጅሮ ከናፍ ሰዓት ከና ዱቢ ከና ነው ኤቢሲ ዱቢ ከና ነው ኤባፍ ነው ጉድ አሜን አከት ጀተቲ ባኔ አከት ጀተቲ አከገሉ ሲበከ ወጀኑ ዋንቲ ሰበከ ቀበ ዋንቲኑ ቀበ ገኑ አዲስ አሜን ሰባ እስራኤልን ማነገርቡ ማከሳ አከባፍቴ ወንቲ ሰበከ ቀበ ወንቲና ማከ ቀበ ወንቲ ገርቦታ ከ ቀበ መቃ ኢየሱስን ገረዲሱ አሜን ህዝብን ያሰ ህዝብን ለቅም ያለ እስከዛሬ ድረስ ጌታ መንፈስ ቅዱስ በክንዱ በሐሳቡ በራሱ ሲስተም ሰውን ጠምዶ ያሰ ሰው ላንተ እንዳይሰራ ሰው ላንተ እንዳይወጣ ላንተ ክብር ወጥቶ ላንተ ክብር እንዳይገባ የከለከለ ክፋት አሰራር በኢየሱስም ገመዱ ይበጣስ አሜን አሰራሩ ሲስተሙ ስትራቴጂ በኢየሱስ ፍርስ ይባል አሜን የጌታ የእግዚአብሔር ክብር ይገለጥ አሜን ህዝቡን በታላቅ ድንቅ ከጌታ ፈርዖን ቤት እንዳወጣ ከፈርዖን እጅ እንዳወጣ ከግብጽ አገር እንዳወጣ በናዝሬቱ ጌታ በኢየሱስ ህዝብክን አገልጋዮቹን ላንተ ሊሰሩ እግዚአብሔር የተመረጡ የሆነ ቦታ ገብቶ የጌታ እግዚአብሔር አምላኬ የተቀረቀሩ የማይታይና የሚታይ ቦታ የተቀረቀሩ ያንተ ክብር ያንተ ክንድ በነሱ እንዳይገለጥ የከለከለ የገደበ በናዝሬቱ ጌታ ስም ስጣ ከኢስቢላይ ይሰበር አሜን በኢየሱስም ይሰበር አሜን በፈርዖን ክንድ በሚመሰል በፈርዖን ጌታ እግዚአብሔር አምላኬ ስልጣን በሚመሰል በሱ ክንድ የሚመሰል ህዝቡን የገዛ ህዝቡን ያስጠነቀ ማንኛው በጌታ በኢየሱስ አስጠናቀ ክንድ ጣት ዛሬ ከህዝብ ላይ በክርስቶስ ኢየሱስ ይቆረጥ አሜን ክብር ይገለጥ አሜን ፈርዖን ጥቅም ፈከፈም በየመስር ከሰከም ፈከፈም ሀረሰበሲ ወጀተን ሰበተ ደባፈቴ ሰበሲ በከሳን ወጀን ጎደም ይቀበማን ይጅራ መቃየስ ይነረገደ ኢየሱስ ኦልፍኒ ከያሙላት ያላሊ ከያራቦ ዱቢንኩን ኤባፍ ትሬኛ ምፈታው አሜን ይህን ቃል ጌታ እግዚአብሔር ለሕይወትና ለበረከት ይሁንልን። አሜን። ክብሩን ተክልል ለራስ ይውሰድ በጌታ በኢየሱስ ስም ስትል አሜን። አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። አዋቀ ይገኛ ይብ። የአብርሃም በረከት ኢቢ አብርሃም የይስሐቅ በረከት ኢቢ ይስሐቅ የያዕቆብ በረከት ኢቢ ያዕቆብ የዮሴፍ በረከት ኢቢ ዮሴፍ የብሉይ ኪዳን በረከት ኢቢ ከኩሞፋ የነቢያት በረከት ኢቢ ራጆታ የካህናት በረከት ኢቢ ልቦታ የአዲስ ኪዳን በረከት ኤቢ ከኩሃራ የጌታ ኢየሱስ ክርስቶስ በረከት ኤቢ ከዮብ የመንፈስ ቅዱስ በረከት ኤቢ አፍሮቁልቁ የመጨረሻ ዘመን በረከት ኤቢ ኤቢኒ ኡማ በረክማ ከናንተና ከመላለም ቅዱሳን ጋር ይሁን እስኒ ቲቪ ነመውዱ ማቁልቁሎ ተብያ እግዚአብሔር ጠብቃችሁ ወቀየስና ኤቢ እግዚአብሔር ፍትን ያብራላችሁ ወቀየፍለሳስኒ ፈትተብሱ አምላካችሁ እግዚአብሔር እንደምባላ ሰዓት ነው ከፊት ለፊታችሁ ይውጣ ወቀዮ ከሰኒ አካ አብደ ጠብቆልት ፍለክስ በአብ መቃባ በወልድ በመንፈስ ቅዱስ አፍሮቁልቁ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን በዙና በቃለን አስመረክኒ ጥሙራ እግዚአብሔር ፈቅድ ብንኖር ወቀዩ ጀሬ ወጅራነ ሌላ ጊዜ ወያብራ ሌላ ሰዓት እስከምን ገናኝ ድረስ ሳ ዩሮ ሰዓት ብራሮ ገነት እግዚአብሔር ጸጋ ያብዛላችሁ ወቀዩ ያነስኒ ፈባይሱ በዙና በቃለን አስመረክኒ ጥሙራ ሻሎም ሻሎም